የቀጣይ ፕሮግራማችን በጣም ሰፊ ነው። ነገር ግን አሁን በጣም አጣዳፊ ሆኖ የታየን ይህን ለወገን ደራሽ በፍጥነት ለመድረስ ይህንን ነገር በአስቸኳይ አሰባስበን ዛሬ እንግዲህ ቅድም ተገልጿል የጾም ቀን በመሆኑ የሁሉም የሙስሊሙም የክርስቲያኑም በአንድ ላይ የገባ በመሆኑ በዚህ ሰዓት ላይ ለወገኖቻችንን እንድንደርስላቸው ድረሱልን እያሉ ጥሪ ለሚያቀርቡልን ሁሉ የምንችለውን ማንኛውም ኢትዮጵያዊ የወሎ ወዳጆችና ሌሎችም ዜጎች ቢሆኑ ያለውን ነገር አስተባብረን ለወገኖቻችን እንድረስ እያል ነገር ግን ትልቁ ነገር በጣም በአሳሳቢነት ደረጃ ያለውን ህዝቤ እየተራበ ስለሆነ እባካችሁ ለወገናችሁ ወገን ደራሽ ስለሆነ እባካችሁ የምትችሉትን እንድትረዱን በተለጠፈው ጎፍመንድሚ ፖስተሩን አይታችሁ ፖስተሩ ላይ ያለው የባንክ አካውንት አለ በሚመቸው ለማመቻቸት ሞክረናል። ፓል ዘል በሚመቸው ነገር በሙሉ ለማደራጀት ሞክረናል። የእርዳታ እጃችሁን ባካችሁ ዘርጉልንላለሁ። ከፍተኛ አሳሳቢ የዕለት ደራሽ ምግብ እጥረት ውስጥ እንዳለ እና ሰዎችም በመቶዎች የሚቆጠሩ ሰዎችም እንዳለቁ በተለይ ህጻናቶች ደግሞ እየረገፉ እንደሆነ ያለበት ደረጃ ላይ ነው የምናየው እና ይሄ ሁላችንም ያሳስባል። እንደ ዜጋ እንደ ወገንም ተደራሽ ሊሆን የሚችል የዕለት ምግብ በማድረስ በኩል ከፍተኛ ሚና ልንጫወት ይገባል ብለን እናስባለን። ከዚህ የበለጠ ሰብአዊ ተግባር ከሁሉም ቅድሚያ ሊሰጠው የሚችል ነው። ጦርነት ከአንድ ቦታ ወደ አንድ ቦታ ሸሽተህ እንኳ አታመልጣለህ። ረሃብ ግን የትም ቦታ ተከትሎ ስለሚሄድ የአሳሳቢ ጉዳይ በእኛ በኩል ከምንም በላይ ስጋት እየሆነ የመጣ ከዚህ የበለጠ ሰብአዊ ጉዳቱ ደግሞ የበለጠ እንዳይሆን የሚችለውን ያህል አቅም ፈቀደ ሁሉ አትሊስት በመቀነስ አደጋውን ርብር ማድረግ አለብን ብለን ነው። ድጋፍ የማሰባሰብና ህይወትን የማትረፍ ዘመቻ ማካሄድ ነው። ህይወትን የማትረፍ ህጻናትን የማትረፍ የመታደግ መርሃ ግብር ነው ታሳቢ ማድረግ ነው ያለውን አጋጣሚ ሁሉ አሁን በረሃብ ወቅት የክርስቲያኑም የሙስሊሙ ወገኖቻችን የጾም ወቅት ነው። በዚህ በጾም ወቅት ለእያንዳንዱ ተቋማት ይሄ እኛ የዛ አካባቢ ተወላጅ ስለሆን ብቻ የምናደርገው ሳይሆን በሰብአዊነት ተነሳስተን የምናደርገው እርዳታ ነው። እኛ አሁን አስከፊው ችግር ስለደረሰበት በተለይ ለሰፈራ ጣቢያዎች ላይ ያሉት ወገን የሌላቸው አካባቢውን እንደገና በመላመድ ላይ ያሉ ኢቭን አንዳንዶቹ በቋንቋ ደረጃ ከወለጋ በኦሮምኛ ራሱ ካልሆነ በስተቀር መግባባት የማይችሉ ሰዎች ናቸው እንዲህ አይነት ችግር የደረሰባቸው እና ይሄ የግል ተወላጅ ብቻ ስለሆን ሳይሆን ሂውማኒቴሪያን አይነት ፊሊንግ ስላለን ነው እኛ ይህንን ህብረት ፈጥረን ለእርዳታ እጃችን የዘረጋ ነው። ጤና ይስጥልኝ ተከብራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ በተለይም በአገር ቤት ያለውን የድርቅ ሁኔታ መሰረት አድርገን እየተወያየን እንድንቆይ እዚህ በውጭ ሀገር በተለያዩ አደረጃጀቶች በተለይም በወሎ አካባቢ እንቅስቃሴ የሚያደርጉና በአካባቢው ማህበረሰብ እየደረሱ ያሉ የድርቅ ችግሮችን መሰረት አድርጎ የሚያደርጓቸው ማህበራዊ እንቅስቃሴዎች ዋቢ በማድረግ እንድንወያይ እንግዶችን ጋብዘናል። እንግዶቼ ከዚህ ከአሜሪካ ላስ ቬጋስ አቶ ሙልጌታ ገብረ ማርያም አበራ፣ ከወሎ ኢትዮጵያ ዓለም አቀፍ እርዳታ ድርጅት ምክትል ሊቀመንበር፣ እንዲሁም አቶ ተፈሪ አበጋዝ ፋሪስ ከጀርመን ፍራንክፈርት፣ ከቤት አማራ ወሎ ዓለም አቀፍ ልማት ማህበር ፕሬዚዳንት፣ ሌላው እንግዳዬ ከጄኔቭ ስዊዘርላንድ አቶ ጆቴ ማም፣ ከወይዘሮ ስሂን ዓለም አቀፍ የወሎ ወዳጆች ማህበር ሰብሳቢ ናቸው። አለው ወቅታዊ ሁኔታ ላይ እና በእነሱ በአገር ቤት ያለውን የድርቅ ሁኔታ መሰረት አድርጎ እያደረጓቸው ያሉ ማህበራዊ እንቅስቃሴዎችን መሰረት አድርገን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ሙልጌታ ገብረ ማርያም፣ እንኳን ደህና መጡ። ጤና ይስጥልኝ ሀብተሽ፣ እንደምናለ ደህና ነህ ሆይ? ሁሉ ሰላም። ከልብ አመሰግናለሁ። አቶ ተፈሪ አበጋዝ እንኳን ደህና መጡ። እንኳን ደህና ቆያችሁን ወንድማችን፣ ስለሰጠን እድል እጅግ በጣም እናመሰግናለን። ከልብ አመሰግናለሁ። አቶ ጆቴ ማም ከጄኔቭ ስዊዘርላንድ እንኳን ደህና መጡ። ጤና ይስጥልኝ አቶ ሀብታሙ፣ የህብር ራዲዮ አዘጋጅ፣ በሰብአዊነት ተነሳስተን ለምናደርገው የወገን እርዳታ ጥሪ ይህንን እድል ስለሰጡን በጣም እናመሰግናለን። ከልብ አመሰግናለሁ። እንግዲህ በአገር ቤት ያለው የድርቅ ሁኔታ ያው በየጊዜው እንግዲህ ዘመን በመጣ ቁጥር በአገር ቤት የሚከሰተውን የድ
ድርቅ አደጋ በተፈጥሮም ሰው ሰራሽ በሆነ ችግርም በየጊዜው ብዙ ሲገለጽ አይታወቅምና ያ ደግሞ ባንድም ሆነ በሌላ መንገድ የሰው ህይወት የሚያስከፍል በደረጃ አለ አሁንም የዛ ምልክቶች አሉና አቶ ሙልጌታ ገብረ ማርያም ከወሎ ኢትዮጵያ ዓለም አቀፍ ርዳታ ድርጅት ምክትል ሊቀመንበር በወቅቱ እስቲ በአሁን ወቅት በወሎ አካባቢ እናንተ እንቅስቃሴ ለማድረግ በመታሰቡባቸው ስፍራዎች ያለው የድርቅ ሁኔታ ምን ይመስላል በማህበረሰቡ በኩል ያሉ ችግሮችና በተለያየ መንገድ የተደረጉ ያሉ ድጋፎች በተጨባጭ ያለው ሁኔታ ምን ይመስላል በእናንተ ግምገማ በጣም አመሰግናለሁ ሀብትሽ ይሄንን እድል ስለሰጠህን ይሄንን ለህዝባችን ጥሪ ለማድረስ ፕሮግራሙን ስላመቻቸህልን ከልብ እናመሰግናለን እንግዲህ ያው ሀገራችን ሁኔታ ከለተ ወደ እለት እየባሰ ችግሮኞቹ በጣም በችግር ላይ ያሉና አብዛኛውን በመጠለያ ያሉት በዋግ ህምራ ያሉት በእነዚህ ቦታዎች ከወለጋ ተፈናቅለው የመጡ ቤተሰቦቻችን ወንድሞቻችን እህቶቻችን በርካታ ችግሮች ደርሶባቸዋል ባለፈው ጊዜም ከና እንደመጡ ትንሽ ለመርዳት ሞክረናል ነገር ግን ያለው ሁኔታ እጅግ በጣም አሳሳቢ የሆነ ስለመጣ አሁን ይሄ ሶስት ማህበር ባንድ ላይ ሆነን ተደራጅተን እስቲ ህዝባችንን አንቀሳቅሰን ለወገን ደራሽ መቼም ወገን ነውና እንደ ዜጋ አስቸኳይ ጥሪ አድርገን እነዚህን ወንድሞቻችንና እናቶቻችንን በጃራ በአቧሬ በላስታ በኦክታበር በገራዶ በሀይቅ መጠለያዎችም የሚገኙ አሉ እነዚሁን በሙሉ እስቲ በምንችለው አቅም አሰባስበን ብንደግፍ ይሻላል በማለት ነው ከሀገር ቤት ያው የሚገኘው ኢንፎርሜሽን በርካታ ሰዎች እንደሆኑ ቁጥሩን ይሄ ነው ብለን ባንልም በርካታ ሰዎች እንደሆኑ በዚህ ችግር ላይ ያሉት ስለገለጹልን ይህንን በዚህ ተነሳሽነት ነው ይህንን አሁን እያሰባሰብ ጥሪ ለማድረግ የሞከር ነው አመሰግናለሁ ከልብ አመሰግናለሁ አቶ ተፈሪ አበጋዝ ፋሪስ ከጀርመን ፍራንክፈርት ከቤተ አማራ ወሎ ዓለም አቀፍ የልማት ማህበር ፕሬዚዳንት በአካባቢ ያለው ተጨባጭ ሁኔታ ምን ይመስላል እንግዲህ በአንዳንድ የተፈናቃዮች መጠለያ ጣቢያ ውስጥ በተለይ ሰሜን ወሎ አካባቢ የሰዎች ህይወት እስከ ማለፍ የደረሰበት አሁንም በሞት አፋፍ ላይ ያሉ በረሃብ ሳቢያ የታመሙ ዜጎች ያሉበት እንቅስቃሴ አለ በአካባቢው እንግዲህ በተለያዩ ዓለም አቀፍ መገናኛ ብዙሃን ጭምር ኢትዮጵያ ውስጥ ያለው ረሃብ ተሸፍኗል የሚል በተገቢው መንገድ ዕውቅና እየተሰጠው ለችግሩ በአገር ውስጥም በውጭም ርብርብ እየተደረገ አይደለምና በአካባቢው ያለው ሁኔታ ምን ይመስላል በእናንተ ግምገማ የምታገኙት መረጃና ምን ለማድረግ ነው ያሰባችሁት እሺ በድጋሚ በጣም አመሰግናለሁ የህብር ሬዲዮን እርግጥ ነው በአሁኑ ወቅት በአካባቢው ያለው ግምገማ እንደሚያሳየው ከሆነ በተደጋጋሚ በወሎ በተለይ በዋግም በሁለቱም የወሎ አካባቢዎች ቀደም ሲል በነበረው በተደጋጋሚ ጦርነት ወቅት በትግራይ ወረራ ጊዜ ህብረተሰቡ ከፍተኛ ጉዳት የደረሰበት የተፈናቀለ ንብረቱ ሀብቱ ሁሉ የተሰረፈና የተጎዳ እንደነበር ይታወቃል ይህ ሁኔታ ደግሞ መልሶ ሲያገግም ተመልሶ ሌላ አሁን ሁሉንም ባካለነ መልኩ ከፍተኛ የጦር ቀጠና መሆኑ ይታወቃል እና አምራች የሆኑ ዜጋም ገበሬውም ምርቱ የወደመበት ማንኛውም የማምረት እንቅስቃሴ ያቆምበት ለከፋ ረሃብና ድህነት አደጋ ውስጥ ተጋላጭ የሆነበት ወቅት ነው ያለው ይሄ አንዱ በግልጽ ሁላችንም የምናውቀው ነው በዓለም አቀፍ ማህበረሰቡም የሚረዳው ነው ጎዳ በአካባቢ የተፈጥሮ ጥናባጠር እንደመሆኑ መጠን ባለፈው የበልግ ወቅትም ሆነ የመኸር ወቅት ዝናብ በተገቢ መንገድ ባለማግኘቱ ገበሬው ምርቱን መሰብሰብ ያልቻለበት ሁኔታ ነው ያለው ይሄ ከበፊቱም ይታወቃል በአብዛኛው በድጋፍ በተለይ በምግብ ዋስትና ድጋፍ ሲደረግለት የነበረ በዚህ መርሃ ግብር ውስጥ ታቅፎ የነበረ ማህበረሰብ አሁን ይበልጥ ህልውናው ተጎድቷል ነው በአሳሳቢ ሁኔታ ውስጥ እንዳለ እንረዳለን ሌላው ደግሞ ረሃቡ በአሁኑ ወቅት በመንግስትም ሆነ በሌሎች ዓለም አቀፍ ተቋማት ዘንድ ተገቢ ትኩረት ባለመሰጠቱ የፖለቲካል አጀንዳ ሆኖ በመቅረቡ ሳቢያ ተደራሽ የሆነ የረድኤት ስራ እየተሰራ ባለመሆኑ በተለይ ለተደራሽ ምግብ በማጣት ከፍተኛ ጉዳት እየደረሰ ያለው በህይወት ስልፈትም ያለው እናንተም መርሃግብር ላይ በተደጋጋሚ ይህን ማሳሰቢያ ሲሰጡበት ነበረ ብዙ ህጻናቶች በተለይ ወላጅ አልባ የሆኑ ህጻናቶች በአሳሳቢ ሁኔታ ነው ያሉት ወላጆች በአሳሳቢ ሁኔታ ነው ያሉት ይሄ በግልጽ ይታወቃል አሁን ዓለም አቀፍ እንደኦቻ የመሳሰሉ ዓለም አቀፍ ተቋማትም እየዘገቡት ያለ ነው እና ይሄ ግልጽ ነው በተለይ ከጦርነቱ በፊት በነበረው የጥናት እንደሚያሳየው ከ223 ሺህ በላይ ህዝብ ለከፍተኛ
ከፍተኛ አሳሳቢ የለደራሽ ምግብ ፈላጊ እንደሆነ ይታወቃል። አሁን ቁጥሩ በኋላ ደግሞ በሶስት ጽፍ እንዳደገ ነው የኮስት ኢንዩት መረጃዎች የሚያሳዩት። ይሄ ማለት ከግማሽ ሚሊዮን ህዝብ ላይ በአሳሳቢ ሁኔታ ላይ እንዳለን እንረዳለን። ይሄ ወሎ ብቻ አይደለም፣ በሰሜን ጎንደርም ይሄ ችግር በአሳሳቢ ሁኔታ ላይ ነው ያለውና ከዚህ አውድ ለመውጣት ነው አሁን ርብርብ የሚያስፈልግ አስፈላጊ ሆነ ያገኘናና እንደ ዜጋም እንደ ተወላጅም መረባረብ አለብን። በዋግምራ በእኛ ግምት ከጦርነቱ በፊት ከ91 በላይ የሚሆን ማህበረሰብ በአስቸኳይ የልባሽ ተጋራጭ እንደነበረ እናውቃለን። አሁን ይህን እንግዲህ በምን ያህል ብጥፍ እንዳለ አሁን መረጃዎች ስለሌለ የጦር ቆጠራ ስለሆነ ትክክለኛ ፊገር ማሳየት ባንችልም ይህን እንግዲህ በሶስት እጥፍ እንኳ ብናባዛው ሚሊዮን እንደሚችል መረባት ይቻላል። ሰሜን ወሎም እንደዚሁ ከ78000 በላይ ህዝብ ተጋራጭ እንደነበረ እናውቃለን እና ደቡብ ወሎም እንደዚሁ ከ53000 በላይ ህዝብ በከፍተኛ አሳሳቢ የዕለት ደራሽ ምግብ እጥረት ውስጥ እንዳለ እና ሰዎችም በመቶዎች የሚቆጠሩ ሰዎችም እንዳለቁ በተለይ ህጻናቶች ነው እየረገፉ እንደሆነ ያለበት ደረጃ ላይ ነው የምናየው እና ይሄ ሁላችንም ያሳስባል። እንደ ዜጋ እንደ ወገንም ተደራሽ ሊሆን የሚችል የዕለት ምግብ በማድረስ በኩል ከፍተኛ ሚና ልንጫወት ይገባል ብለን እናስባለን። ከዚህ የበለጠ ሰብአዊ ተግባር ከሁሉም ቅድሚያ ሊሰጠው የሚችል ነው። ጦርነት ከአንድ ቦታ ወደ አንድ ቦታ ሸሽተህ እንኳ አታመልጣለህ። ረሃብ ግን የትም ቦታ ተከትሎ ስለሚሄድ የአሳሳቢ ጉዳይ በእኛ በኩል ከምንም በላይ ስጋት እየሆነ የመጣ ከዚህ የበለጠ ሰብአዊ ጉዳቱ ደግሞ የበለጠ እንዳይሆን የሚችለውን ያህል አቅም ፍቅር ሁሉ አትሊስት በመቀነስ አደጋውን ርብር ማድረግ አለብን ብለን ነው ይህ መርሃ ግብር የዘረጋነው። አመሰግናለሁ። ከልብ አመሰግናለሁ። ምናልባት ጥያቄዎቹን ላለመድገም እንግዲህ የላኳቸው መረጃዎች አሉ። አንዳንዶቹም ፎቶግራፎች እጅግ በጣም የሚያሰቅቁ ከዚህ ቀደም በታሪካችን አይተናቸው የነበሩ ረሃብን ተከትሎች ድርቅን ተከትሎ የመጡ አሰቃቂ ሁኔታዎች ዛሬም በተግባር የተመሳሳይ ሁኔታዎች እየተፈጠሩ መሆናቸውን በረሃብ ሳቢያ እጅግ የተጎዱ ህጻናትን ወላጆችን ማየት እጅግ የሚያሰቅቅ ሁኔታ ያለበት ሂደት አለና አቶ ጆቴ ማም ከወይዘሮ ስህን ዓለም አቀፍ የወሎ መረዳጃ ማህበር ጄኔቫ ስዊዘርላንድ ሰብሳቢ ምን ለማድረግ ነው በአሁኑ ወቅት ያሰባችሁት? ከዚህ ቀደም የጀመራችሁት ጥረትስ ምን ውጤት አስገኝቷል? በመጀመሪያ የህብር ራዲዮ ለሰጠን እድል የምስጋና ላቀርብ ወዳለሁኝ። የወይዘሮ ስህን ዓለም አቀፍ የወሎ ወዳጆች ማህበር እንዲሁም ቤተ አማራና የወሎ እርዳታ ኦርጋናይዜሽን አንድ ላይ ሆነን ለመስራት ያነሳሳን በግላችን ማህበራቶቹ ከተቋቋሙ ጀምሮ ብዙ ስራዎችን ለመስራት ተነሳስተናል። የሰራናቸውም ስራዎች አሉ። ለምሳሌ በጦርነቱ ጊዜ ተፈናቅለው ወደ ሰሜን ወሎ፣ ደቡብ ወሎ በየትምህርት ቤቶቹ እና በየካምፑ ተጠልለው የነበሩ ስደተኞችን የምግብና የአንዳንድ አልባሳት እንዲሁም ደግሞ የመጸዳጃ እቃዎችንም ጭምር ለማቅረብ የበኩላችንን እገዛ አድርገናል። ያ ማለት በግላችን በየማህበሩ ለየብቻው መስራቱ አመርቂ ስላልሆነና ያን ያህልም ደግሞ ችግር ቀራፊዎች ነን ብለን ስለማናስብ በተለይ ደግሞ በወሎ ስም የተለያየ ማህበራቶች የተደራጁ ስላሉ ለምሳሌ ቤተ አማራ ምናልባት ከፖለቲካ ጋር እንዳያያዝ ይሄ ቤተ አማራ ማለት የድሮ የጥንት የወሎ ስም ነው። ወይዘሮ ስህን ዓለም አቀፍ የወሎ ወዳጆች ማህበር እና እንዲሁም ደግሞ የወሎ ሪሊፍ ኦርጋናይዜሽኑ የስራ አመራሮች በአንድ ላይ ሆነን ብንሰራ የበለጠ ውጤታማ ስራ ልንሰራ እንችላለን ከሚል አንጻር ነው አሁን ተደራጅተን ይህንን መርሃ ግብር እያካሄድን ያለ ነው። በመጀመሪያ ደረጃ ይሄ የሚደርሰን ኢንፎርሜሽን ዝም ብሎ ከዜና የምናየው ወይም ከዩቲዩብ የምናየው ሰዎች አይደለንም እኛ። ምክንያቱም በአካባቢው የሚኖሩ ቤተሰቦቻችን አሉ እና እዛው ቦታው ላይ ያሉ ሰዎች ናቸው ቤተሰቦቻችን ናቸው ይህን ችግር አይተው በተጨባጭ እንዴት ነው የምትችሉትን ማገዝ ብትችሉ እስከዛሬ ስትረዱ እናውቃለን። ስለዚህ አሁን ደግሞ እየከፋ መጥቷል። በተለይ ሰፈራ ጣቢያ ተፈናቅለው የመጡ አሉ። አሁን ደግሞ በጦርነቱ በዚህ ችግር ምክንያት ስደተኛው እየጨመረ ነው የመጣው እና እኛ ራሱ ይህን እያየን የእኛ ቤተሰቦች እዛ በልቶ ማደር ሁሉ በቃ ተቸግረናል እና የበኩላችሁን አስተዋጽኦ አድርጉ ብለውን ከዛው ከቦታው የደረሰን ሰዎች ነን እንጂ ዝም ብሎ ከሚዲያ
ወይም ደግሞ ካንዳንድ ምንጩ ካልታወቀ የዜና ምንጮች አይደለም እኛ ኢንፎርሜሽኑ ያለን እና ያ ነው ዋናው ትልቁ ለዚህ ስብስብና ለዚህ እርዳታ እንድንሰራ ያነሳሳል። ይሄውም በአስቸኳይ መረዳት አለበት ብለው በጥናትም በየሰፈራ ጣቢያው እየሄዱ ያዩት ምግብ የምግብ ግብአቶች እንዲሁም ደግሞ መድኃኒቶች በጣም ኢምፖርታንት የሆኑ መድኃኒቶች እጥረት ስላለ በዚህ ምክንያት ዜጎች እየሞቱ ነው ያሉት። ስለዚህ እኛም ይሄን ክብደት በመስጠት ለደጋፊዎቻችንና ለአባላቶቻችን ባለን የመገናኛ ሚንስ ይሄንን መልእክት ይሄን ጥሪ አስተላልፈን የበኩላችንን አስተዋጽኦ እንድናደርግ ብለን ነው። አመሰግናለሁ። ከልብ አመሰግናለሁ አቶ ሙልጌታ ገብረ ማርያም። እንግዲህ ከወሎ ኢትዮጵያ ዓለም አቀፍ እርዳታ ድርጅት ምክትል ሊቀመንበር፣ በተለይ ብዙ ጊዜ እንዲህ አይነት ችግር ገፍቶ ከወጣ በኋላ በተለይ አሁን ረሃቡን ለመደበቅ እየተሞከረ ያለበት አለ፣ የሰው ችግር እየተደበቀ ነው፣ ባለስልጣናት ወጥተው የሚሰጧቸው አስተያየቶች ይታወቃል። እና በተለይ ውጭ ያለው በተለያየ መንገድ የተበታተነው ኃይል ለወገኑ የሚደርስበትን እንግዲህ ሁሉም የአቅሙን የሚያደርግበት ከራሳችን ከኢትዮጵያውያን አልፎ እንግዲህ ዓለም አቀፍ የረድኤት ድርጅቶች እርዳታ ስጡ እየተባለ ይጠየቃል። የእርዳታው አሰጣጥና ከዚህ በፊት የነበሩ ችግሮች እንዳሉ ሆኖ ነገር ግን በዚህ ወቅት እንደ ወገን ከዚህ ቀደም በነበሩ 1977ቱን ከዛ በፊት በ1960ዎች ውስጥ የተነሳው ወሎ አካባቢ ረሃብ እንግዲህ አገሪቱ ውስጥ ከዳር እስከ ዳር ህዝቡን ለማነቃነቅ የቻለበት ነው። ዛሬ ደግሞ ያው የአካባቢ ሰው ካልሆነ ተመሳሳይ ሃይማኖት ካልሆነ ተመሳሳይ ብሔር ካልሆነ አንዱ ለአንዱ ችግር የሚቆምበት ጊዜ አንዱ የአንዱን ችግር የሚሰማበት ጊዜ እየተመናመነ የመጣበት ሂደት አለና እናንተ እንደው ከአካባቢ ተወላጅነት ባሻገርም እዛ ያለውን ችግር ለመቅረፍ በዚህ ወቅት እንደው እንደ ወገን የምታቀርቡትን ጥሪ ሌሎች ሰምተው ድጋፍ እንዲያደርጉ የዘረጋችሁት መንገድ አለ ወይ? በጣም አመሰግናለሁ ሀብታሙ፣ አሁንም ደግሞ ይህን እድል ስለሰጠህን። አዎ እንግዲህ የወሎ ኢትዮጵያ ዓለም አቀፍ እርዳታ ድርጅት 3 ስቴቶችን እዚህ አሜሪካ ያሉትን አንድ ላይ ሆነን በትብብር ነው የምሰራው። እዚህ ላስ ቬጋስ ወይም ኒቫዳ ያለ ነው የኢትዮጵያ የወሎ ማህበራዎች አለ፣ እንደገና ሳልት ሌክ ዩታ አሉ እንደዚሁ አባሎቻችን፣ እንደገና ሎስ አንጀለስ ካሊፎርኒያ በሰፊው ፕሬዚዳንታችን አቶ ዮብ እዛ አካባቢ እየሰራ ነው። በሰፊው ያሉትን እነዚህ 3 ስቴቶች በማንቀሳቀስ እና ሌሎችንም ስቴቶች ጋር እንግዲህ ወደፊት በጋራ ሆነን ይህንን ነገር በጋራ ተጋግዘን ይህንን ችግር መወጣት አለብን። እንደ ተወላጅ ቅድሚያ፣ እንደገና ደግሞ እንደ ዜጋ፣ ማንኛውም ኢትዮጵያዊ ዜጋ እንደ ዜጋ፣ ማንኛውም ወሎ ወዳጅ የሆነ ሁሉ ይህንን ጥሪያችንን ተቀብሎ በከፈት ነው በጎፈንድሚ እንደገና የአካውንቶችንም ፖስተራችን ላይ ለጥፈናል። በነዛ በተለጠፉት ማንኛውም ኢትዮጵያዊ የእርዳታ እጁን እንዲዘረጋልን በማለት ያው ስራዎችን እየሰራን ነው። ይሄ በጋራ ከተቋቋም እንግዲህ አንድ አመትም አልሞላንም። ከዚህ በፊት ግን እያንዳንዳችን በየግላችን ነበር የምናደርገው። ለምሳሌ ላስ ቬጋስ ለብቻችን የሆነ ነገር አድርገናል። እንደዚሁ የተለያየው በእያንዳንዱ ሲያደርግ ያው ጠብታ የማይደርስ ነገር ስለሆነ እንደገና በተደጋጋሚ ደግሞ አንዱ የረዳውን ሌላውም ደግሞ ሊረዳው የተደጋጋሚ ቦታዎች ላይ ሊሆን ስለሚችል ይህንን ነገር በጋራ ብናደርገው እና ጥሪያችን ሰፋ አድርገን በቀረበው ጎፈንድሚ እና እንዲሁም ባቀረብነው አካውንታችን በዜልም ይሁን በፔፓል በማንኛቸውንም ተጠቅመው የሚችሉትን ያህል እንዲረዱን ለመላው የወሎ ወዳጆች እና የወሎ ተወላጆች ጥሪ አቀርባለሁ። አመሰግናለሁ። ለመጨመር አቶ ሀብታሙ፣ 3ታችንም አሁን አንድ ላይ የምንሰራው ማህበራቶች ደጋፊዎቻችንና ባለቤቶቻችንን የምንደርስበት ፕላትፎርሞች አሉ። ለምሳሌ በቀላሉ በፌስቡክ፣ በቴሌግራም እንዲሁም በቫይበር በእርስ በራስ ኮንታክታችን መልእክታችንን እያስተላለፍን ነው ያለ ነው። ያው አቶ ሙልጌታ ቀደም ብሎ እንደገለጸውም ያዘጋጀነው ፍላየርስ አለ። ይሄ ፍላየር ላይ የሚችሉትን ያህል ኮንትሪቢዩት እንዲያደርጉ የጎፈንዲሚም እንዲሁም ደግሞ በአገር ቤት ውስጥ ባለ አካውንት ማስገባት የሚችሉ ሰዎች ካሉ እሱን የሚመርጡት ከሆነ በዛም እንዲያስገቡ ጥሪያችንን እያቀረብን ነው። ዋናው ትልቁ ነገር ደግሞ አሁን እናንተ የሰጣችሁን ይሄ የአየር ላይ መልእክት ማስተላለፍ ከፍተኛ ድጋፍ ያስገኝልናል ብለን እንገምታለን። ዋናው ትልቁ ነገር ይሄ እኛ የዛ አካባቢ ተወላጅ
ተወላጅ ስለሆን ብቻ የምናደርገው ሳይሆን በሰብአዊነት ተነሳስተን የምናደርገው እርዳታ ነው። እኛ አሁን አስከፊው ችግር ስለደረሰበት በተለይ ለሰፈራ ጣቢያዎች ላይ ያሉት ወገን የሌላቸው አካባቢውን እንደገና በመላመድ ላይ ያሉ ኢቭን አንዳንዶቹ በቋንቋ ደረጃ ከወለጋ ከኦሮምኛ ራሱ ካልሆነ በስተቀር መግባባት የማይችሉ ሰዎች ናቸው እንዲህ አይነት ችግር የደረሰባቸውና ይሄ የግል ተወላጅ ብቻ ስለሆነ ሳይሆን ሂዩማኒቴሪያን አይነት ፊሊንግ ስላለን ነው እኛ ይሄንን ህብረት ፈጥረን ለእርዳታ እጃችን የዘረጋ ነው። ከልብ አመሰግናለሁ አቶ ጆቴ ኢማም። እንግዲህ በተለይ ከዚህ ቀደም በተለያዩ ጊዜ የሚደረጉ የእርዳታ አሰባሰቦች ላይ በዚህ ሀገር ያሉ ዜጎች ታዋቂ ሙዚቀኞች ሳይቀር እንግዲህ ዋር ዘ ወርልድ እና ማይክል ጃክሰን ሳይቀር የተሳተፉበት በተለይ በ1977 የተደረገውን ድርቅ አደጋ ተከትሎ ከፍተኛ እርዳታ የማሰባሰብ እንቅስቃሴዎች የነበሩበት አለና በውጭ ሀገር የምንገኝ ኢትዮጵያውያን ደግሞ በተለይ አገር ቤት በዚህ ደረጃ ማህበራዊ ቀውስ በሚከሰትበት ሰዎች በረሃብ ሳቢያ ህይወታቸው እየጠፋ ባለበት በተለያዩ አቅጣጫዎች እንግዲህ እርዳታ ለማሰባሰብ እንደናንተ ሰባይ ድጋፍ ለማድረግ ጥረት የሚያደርጉ ወገኖች አሉ። ግን በቂ አይደለም ዛሬምና በተለይ አሁን ደግሞ የሁለቱም ሃይማኖቶች የጾም ወቅት ነው። የቁርስን የምሳን እንደዚህ አድርጋችሁ ለተፈናቀሉ ለተቸገሩ እርዱ የሚል የሃይማኖት አባቶችም ጭምር ጥሪ ያደርጋሉና በእናንተ በኩል እንደው በዚህ ወቅት በተለይ ወገኖቻችንን በማሰብ በዚህ መንገድ ድጋፍ አድርገን ይሄን ውጤት እናመጣለን ለሚለው እቅዳችሁ ያላችሁን ጥሪ እንስማ። ኦኬ ምናልባት ለመጨመር ያህል በእኛ ደጋፊዎችና አባላቶቻችንን በኩል ልንደርስ በመንችልበት መንገዶች በሙሉ ጥሪያችንን አስተላልፈናል። አላማውና ልንሰጣው ያሰብነውንም የእርዳታ አይነቶች ገልጸን ለደጋፊዎቻችን ባሉን ፕላትፎርሞች በሙሉ ልከናል። እንግዲህ ምላሹን እየጠበቅን ያለነው በእኛ በኩል በወይዘሮ ሰና ለማቀፍ ይወለዳጆች ማህበር በኩል እንግዲህ ያው በጋራ ስለምትንቀሳቀሱ ብዬ ነው። አቶ ተፈሪ አበጋዝ ምናልባት ይሄን ተከትሎ በተለይ ይሄ ወቅት ደግሞ ብዙ ጊዜ ያው ጾሞችን ሁለቱም ትልልቅ ሃይማኖቶች የጾም ወቅት ላይ ናቸውና በውጭ ሀገር የሚገኙ የቁርስን የምሳን እንደዚህ አዋቶ ድጋፍ የማድረግ ነገር ጥሪ ይቀርባልና በእናንተ በኩል እንደው ለነዚህ ጥሪዎች ለማስተናገድ የተዘጋጃችሁበት ሂደት አለ ወይ? ከገንዘብ ድጋፍ በተጨማሪ እንግዲህ አሁን ቁሳቁስ ድጋፍ ለማድረግ የሚቻልበት ስድላል ወይ? በሌላ በኩል ደግሞ ወደ አገር ቤት የሚሄዱ ምናልባት ሰዎች ካሉ በርግጥ በአየር መንገድ አካባቢ በተለይ ወደ አገር ቤት ሲገባና ሲወጣ ያሉ ችግሮች አልፎ አልፎ የሚሰሙ እንዳለ ሆኖ እንደው መድኃኒትም የበኩላቸውን ገዝተው ወስደው እዛ አካባቢ ሊያደርሱላችሁ ይችሉ ወይ? በአገር ቤት ወኪል አላችሁ አዲስ አበባን ጨምሮ ይሄንን ነገር በበጎ መንገድ ተቀብለው እዛ ሊያደርሱላችሁ ይችሉ? አመሰግናለሁ። ይሄን በተመለከተ ልክ ነው እንዳልከው በጣም አሳሳቢ ነው። ብዙ ስራ መስራት ይጠበቅብናል። ኔትወርክ ሆነን መስራት አለብን ከሁሉም ተቋማት ጋር። በእኛ በኩል በአገር ቤት ውስጥ ህጋዊ እውቅና ያላቸው ከማህበረሰቡ ውስጥም ተጽዕኖ ፈጣሪ የሆኑ ተቀባይነት ያላቸው እና ለህብረተሰቡ ቅርበት ያላቸው ይህን ማስተባበር የሚችሉ አስተባባሪ ቲሞች አሉን። እነሱን ማዕከል አድርገን እንንቀሳቀሳለን። ከዛ ባለፈ ይሄ መርሃ ግብር በሶስት ደረጃዎች ማካሄድ ነው የምናስበው። አንደኛው አሁን በአሳሳቢ የሆነ የረሃብ ጠለይ ውስጥ የወደቁትን ህይወታቸውን በማለፍ ላይ ያሉ ከሞት ጋር ፊት ለፊት ተጋፍጦ ያሉትን ወገኖቻችንን ማትረፍ መቻል ነው። ይሄ በእለት ደራሽ ምግብ ከማድረስ ባሻገር በህክምናም ዙሪያ ላይ አስፈላጊውን የህክምና ድጋፍ የሚያገኝበትን ሁኔታ ማመቻቸት ነው። ከዚህ ባለፈ በወልፕሮፌስ በተለይ የከፍተኛ ኪነ ጥበብ ባለሙያዎችን፣ የሲቪክ ተቋማትን፣ በጎ አድራጊ ተቋማትን በመንግስታትም ይሁን በሌሎቹ አደረጃጀቶች ውስጥ ያሉትን ወገኖች ሁሉ ለሰብአዊ ድጋፍ ቅርበት ያላቸውን በማስተባበር በሰፊው በአማራ አቀፍ ደረጃ ላይ ያሉን ችግሮችን በተለይ በጎንደርም በወልደም ልዩ ትኩረት እንዲሰጠው የማድረግ እና በዛ ላይ ሰፊ ዓለም አቀፍ የሆነ የኪነ ጥበብ ኮንሰርቶችን በማዘጋጀት ሌሎች ምግብ የማሰባሰቢያ ፕላትፎርሞችን በማዘጋጀት ድጋፍ የማሰባሰብ እና ህይወትን የማትረፍ ዘመቻ ማካሄድ ነው። ከዚህ ባለፈ ደግሞ
የመጠለያ ጣቢያው በተለይ ደግሞ በተፈናቅለው የመጠለያ ጣቢያ ያሉ ጉልበት ያላቸው ጥንቀትም ያላቸው መንቀሳቀስ የሚችሉ ወገኖችን በተለያዩ የረሃብን ሊያስታግሱ በሚችሉ እንደ ጓሮ አትክልት በመሳሰሉ በተለይ ደግሞ ለህፃናቶቹ ደግሞ እነዚህ ወላጅ አልባ ለሆኑ ህፃናቶችና በየትምህርት ቤት ብላሉ በሀብጠና ምክንያት ሲወደቁ ላሉ ወገኖችም ለነሱም ይሄ የኮሚናል ኪችን አገልግሎት የሚያገኙበት መንገድ በማመቻቸት ህይወትን የማትረፍ ህጻናትን የማትረፍ የመታደግ መርሃ ግብር ነው ታሳቢ ማድረግ ነው። ይሄ በተከታታይ የምናካሄዳቸው ናቸው። ከሞላ ጎደል አሁን ያለውን አጋጣሚ ሁሉ አሁን በረሃብ ወቅት የክርስቲያኑም የሙስሊሙ ወገኖቻችን የጾም ወቅት ነው። በዚህ በጾም ወቅት ለእያንዳንዱ ተቋማት ለእያንዳንዱ የማህበረሰብ ክፍሎች ደብዳቤዎችን ኦፊሻሊ ጽፈናል። ለድርጅቶችም እሱን በማሰራጨት ላይ ነው ያለው። ለማህበረሰባትንም በማሰራጨት ላይ ነው ያለው ያለ ነው። በዚህ ድጋፍ ከሁሉም በጎ ምላሽ እንጠብቃለን። አገር ቤትም ውጭ ያለውን በተቀናጀ መንገድ ለመስራት ነው ጥረት እያደረግን ያለ ነው። አካባቢው እንደሚታየው ከፍተኛ የጦርነት የሚካሄድበት የጦር ቀጠና እንደመሆኑ መጠን በፈለግነው መጠንና ልክ ሁሉም ቦታ ላይ ተደራሽ የሆነ ስራ ውጤታማ ያለው ስራ ለመስራት እንቅፋቶች እንደሚገጥሙን እናምናለን። ግን የተጋፈጥ ነው ህዝባችን የተጋፈጠው ከሞት ጋር ስለሆነ እኛም አይናችን እያየ ወገኖቻችን እየተነጠቁ እየሰማን ምን ማለት ስለሌለብን አቅም በፈቀደ ሁሉ ያለው ችግር ተጋፍጠን ይህን በማስተባበርና የተወሰኑ ህይወትን አጥቀን እንኳ ለማትረፍ መስራት አለብን ብለን ነው እየተንቀሳቀሰ ያለ ነው። ከልብ አመሰግናለሁ። እንግዲህ በሌሎች አካባቢዎችም በየትኛውም አካባቢ የሚኖሩ ምናልባት እናንተ ከዚህ ውይይት በታች የጎፈንድሚ ሊንኩን እናስቀምጣለን። በፍላየሩ ላይ ያለው መረጃዎችም በይፋ ይቀርባል። እንግዲህ ምናልባት ይሄን ተከትሎ በተደራጀ መንገድም ሰብሰብ ብለው ጓደኛሞች፣ ቤተዘመዶች፣ በተለያየ መንገድ አደረጃጀት የሚገኙ ወደ እናንተ ድጋፍ የሚያደርጉም ከሆነ ያንን መሰረት አድርገን ወደፊት ለጥረታቸው ለበጎ ተግባራቸው ደግሞ እንዲሁ ተወያይተን እንደምናመሰግን ተስፋ አደርጋለሁ። አቶ ሙልጌታ ገብረ ማርያም እንደ ውይይታችን ከማጠናቀቃችን በፊት ሊያስተላልፉት የሚፈልጉት ጥሪ ካለ እግረ መንገድ ደግሞ ወደፊት ሀሳባችሁ ሞልቶ ለወገን የሚቻለውን አስተዋጽኦ ካደረጋችሁ በኋላ ደግሞ መታችሁ እዚህ ማህበረሰቡን የምታመሰግኑበት እድል እንደምንሰጥ ተስፋ አደርጋለሁ። እድሉ ልስጠው። በጣም ጥሩ ሀብትሽ፣ አመሰግናለሁ። ይህንንም የመጀመሪያ እድል ስለሰጠ እናመሰግናለን። ያው የቀጣይ ፕሮግራማችን በጣም ሰፊ ነው። ነገር ግን አሁን በጣም አጣዳፊ ሆኖ የታየን ይህን ለወገን ደራሽ በፍጥነት ለመድረስ ይህንን ነገር በአስቸኳይ አሰባስበን ዛሬ እንግዲህ ቅድም ተገልጿል የጾም ቀን በመሆኑ የሁሉም የሙስሊሙም የክርስቲያኑም በአንድ ላይ የገባ በመሆኑ በዚህ ሰዓት ላይ ለወገኖቻችንን እንድንደርስላቸው ድረሱልን እያሉ ጥሪ ለሚያቀርቡልን ሁሉ የምንችለውን ማንኛውም ኢትዮጵያዊ የወሎ ወዳጆች እና ሌሎችም ዜጎች ቢሆኑ ያለውን ነገር አስተባብረን ለወገኖቻችን እንድረስ እያል የሚቀጥሉት እንግዲህ በተለያዩ ሚዲያዎችም ለመድረስ እንሞክራለን። ባሉት ሚዲያዎች እንግዲህ ያለንን ነገር በሙሉ ለመድረስ እንሞክራለን። ነገር ግን ትልቁ ነገር በጣም በአሳሳቢነት ደረጃ ያለውን ህዝቤ እየተራበ ስለሆነ እባካችሁ ለወገናችሁ ወገን ደራሽ ስለሆነ እባካችሁ የምትችሉትን እንድትረዱን በተለጠፈው ጎፈንድሚ በፖስተሩን አይታችሁ ፖስተሩ ላይ ያለው የባንክ አካውንት አለ። በሚመቸው ለማመቻቸት ሞክረናል። ፔይፓል፣ ዜል በሚመቸው ነገር በሙሉ ለማደራጀት ሞክረናል። የእርዳታ እጃችሁን ባካችሁ ዘርጉልንላለሁ። በጣም አመሰግናለሁ። ሀብቴ ከልብ አመሰግናለሁ። አቶ ተፈሪ እኔም እንደዚሁ እጅግ በጣም አመሰግናለሁኝ። እንግዲህ እንደሰማነው የሳር ስር የነቀሉ ልጆቻቸውን ሲያበሉ ተመልክተናል። ይሄ በእኛው በራሳችን በትግራይም በተለይ ደግሞ በዋግ ምራብ አበርገሌ አካባቢ በሳህላ የተመለከትነው አሰቃቂ ሁኔታ ነው። ከዚህ ለመውጣት በሚደረገው ርብርብ ውስጥ እንደ ዜጋ ሁላችንም ይመለከተናል። ይሄ ትልቅ የሞራልም ጥያቄ ነው፣ የታሪክም ጥያቄ እና በዚህ ላይ ሁላችንም ርብርብ እንድናደርግ ያለንን አቅም እጃችንን እንድንዘረጋ ወገኖቻችንን እንድንታደግ ጥሪያችን ማድረስ እንፈልጋለን። ስለሰጠን እድል እጅግ በጣም እናመሰግናለን። ለወገን ደራሽ ወገን ነው። ሰብአዊነት ይቅደም። ከሁሉ በላይ ከኛ አጋር ሆነን እንቁም። እናመሰግናለን። ከልብ አመሰግናለሁ። አቶ ጆቴ ኢማም የእርስዎን ማጠቃለያ እንስማ። እሺ፣ በጣም ነው የማመሰግነው።
ለተሰጠልን እድል እንደዚህ ጋር የቀረበ ዓለም አቀፍ ጥሪ እንደመሆኑ መጠን ሶስታችንም ማህበራቶች የምንሰራው ወሎን መሰረት ያደረጉ ማህበር መሆናቸውን ወገኖቻችን ደጋፊዎቻችንና ቤተሰቦቻችን በሙሉ እንድታውቁልን በዚህ አጋጣሚ ለማስተዋወስ ፈልጋለሁኝ። እንደ ወይዘሮ ሰና ዓለም አቀፍ የወሎ ወዳጆች ማህበር እኛ ምን ያህል በወሎ ስም የተቋቋሙ ማህበራቶች አንድ ላይ ተሰርቶ ውጤታማ ስራ ለመስራት የሚያስችል ፈርቀዳጅ የሆነ ስራ የጀመርን መሆናችንን በዚህ አጋጣሚ ለማሳሰብ ወዳለሁኝ። ደጋፊዎቻችንና አባላቶቻችን በሙሉ በተደራጃችሁበት ማህበር ስም በኩል ሆናችሁ አስፈላጊውን ፈጣን የሆነ እርዳታ እጃችሁን እንድትዘረጉልን በአክብሮት ጠይቃለሁኝ። አመሰግናለሁ። ከልብ አመሰግናለሁ አቶ ሙልጌታ ገብረ ማርያም አብራ ከወሎ ኢትዮጵያ ለማቀፍ እርዳታ ድርጅት ምክትል ሊቀመንበር ከዚህ ከላስ ቬጋስ፣ አቶ ተፈሪ አበጋዝ ፋሪስ ከጀርመን ፍራንክፈርት ከቤት አማራ ወሎ ለማቀፍ ልማት ማህበር ፕሬዝዳንት፣ እንዲሁም አቶ ጆቴ ኢማም ከወይዘሮ ስህን ለማቀፍ የወሎ መረዳጃ ማህበር ከስዊዘርላንድ ጄኔቭ ለሰጣችሁን ማብራሪያ ከልብ አመሰግናለሁ። ወደፊት ያሰባችሁት ተሳክቶ ደግሞ ተመልሰን እንደምንወያይ ተስፋ አደርጋለሁ። መልካም ጊዜ። እናመሰግናለን። በጣም እናመሰግናለን። መልካም ጊዜ። ከልብ አመሰግናለሁ። ክብራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱብ ቻናላችን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።